እንደምንላችኋል እንኳን ደህና መጣችሁ። ዛሬ የምንመለከተው ጠቃሚ ፍሬዞችን ወይም ደግሞ ለእናንተ ጠቃሚ የሆኑ ሀረጎችን ሲሆን እነዚህ ሀረጎች የተዘጋጁት more specifically ለጀማሪዎች ወይም ደግሞ የእንግሊዝኛ ቋንቋን መማር ለጀመሩ ሰዎች ነው። ምክንያቱም የእንግሊዝኛ ቋንቋን ኦሬዲ እየተማራችሁ የተወሰነ ቦታ ከደረሳችሁ እነኚህ በጣም ለእናንተ ቀላል ሊሆኑ ይችላሉ። ስለዚህ ዛሬ የምናያቸው ሀረጎች ወይም ቃላት በየዕለት ተዕለት ኑሯችሁ ላይ ልትጠቀሟቸው የምትችሏቸውና በጣም ቀላሎች ናቸው። ከዛ በተጨማሪ አሁን ከተወሰኑ ሰከንዶች በኋላ እንመለከታለን ከእያንዳንዱ ቃላት ጎን እንዴት እንደሚነበቡና የትኞቹ ፊደላት በየትኛው ድምጽ እንደሚነበቡ ከጎን በእንግሊዝኛ በስተቀኝ ደግሞ በአማርኛ ጽፌላችኋለሁኝ እና ቀይና ነጭ አድርጌም ከለር ኮድ አድርጌዋለሁኝ። ስለዚህ እስኪ እንጀምር። በቅድሚያ የምንመለከተው ፕሊዝ የሚለውን ቃል ይሆናል። ፕሊዝ የሚለው ቃል ትርጉሙ እባክህ ወይም እባክሽ ማለት ነው። አንድ የእንግሊዝኛ ቋንቋን ስትማሩ ማስተዋል ያለባችሁ ነገር በብዛት ጾታ አንጠቀምም የእንግሊዝኛ ቋንቋ ላይ። ያ ማለት አንተ ወይም አንቺ ለማለት አንድ ቃል ነው የምንጠቀመው፣ እሱም ዩ ነው። ስለዚህ እዚህ ጋር ፕሊዝ ስንል ለወንድም ለሴትም ይሆናል። ለወንድም ፕሊዝ ማለት እንችላለን፣ ለሴትም ፕሊዝ ማለት እንችላለን። ስለዚህ ትርጉሙም እባክህ ወይም እባክሽ ይሆናል ማለት ነው። ሁለተኛው ተራ ቁጥር ላይ የምታዩት ደግሞ ቴንክ ዩ የሚለው ነው። ቴንክ ዩ ማለት አመሰግናለሁ ማለት ነው። ሶስተኛ ተራ ቁጥር ላይ የምትመለከቱት ደግሞ ቴንክ ዩ ቬሪ ማች ይላል። ቴንክ ዩ ቬሪ ማች ከላይ ሁለተኛ ተራ ቁጥር ላይ ካያችሁ ቴንክ ዩ የሚለየው ቬሪ ማች የሚለው ተጨምሮበታል። አሁን አስቀድመን እንዳየነው ቴንክ ዩ ማለት አመሰግናለሁ ማለት ነው። ቬሪ ማችን በምንጨምርበት ጊዜ ግን በጣም እንድንል ይረዳናል። ያ ማለት ቴንክ ዩ ቬሪ ማች ስንል እያመሰገንን ነው፣ ነገር ግን በጣም እያመሰገንን ነው ማለት ነው። ስለዚህ ልክ በአማርኛ አመሰግናለሁ ልንል እንችላለን፣ እንዳሬዝ ቴንክ ዩ ነው፣ ያ ቴንክ ዩ ነው የሚሆነው። ነገር ግን በጣም አመሰግናለሁኝ ለማለት ስንፈልግ ቴንክ ዩ ቬሪ ማች እንላለን። ምስጋናችንን ካቀረብን በኋላ ደግሞ ምስጋናውን የሚቀበለው ሰው ምን ሊለን ይችላል? አራተኛ ተራ ቁጥር ላይ የምናየውን መልስ ሊመልስልን ይችላል። ዩ አር ዌልካም። ልክ በአማርኛ የሆነ ነገር አድርገን ከዛ ድርጊቱን ያደረግንለት ሰው አመሰግናለሁ ሲለን አይ ምንም አይደል ወይም ችግር የለውም እንደማለት ነው። ዩ አር ዌልካም ማለት። እስኪ አሁን ደግሞ እዚህ ጋር አራት ተጨማሪ ጠቃሚ ፍሬዞችን ወይም ደግሞ ሀረጎችን እንመልከት። አንደኛ ተራ ቁጥር ላይ የምናየው ዱ ዩ ስፒክ ዳሽ ይላል። ይህ ማለት ለምሳሌ የምታናግሩት ሰው ምን ቋንቋ እንደሚናገር ማታውቁ ከሆነ ዱ ዩ ስፒክ ከዛ ባዶ ቦታው ላይ የምትፈልጉትን ቋንቋ መጨመር ትችላላችሁ። ስለዚህ ዱ ዩ ስፒክ ኢንግሊሽ፣ ዱ ዩ ስፒክ አምሃሪክ እያላችሁ ባዶ ቦታው ላይ መብላት ትችላላችሁ። ስለዚህ ዱ ዩ ስፒክ ዳሽ ማለት ዳሽን ወይም የሆነን ቋንቋ መናገር ትችያለሽ፣ እንግሊዝኛ መናገር ትችያለሽ፣ አማርኛ መናገር ትችያለሽ ወይም ትችላለህ ወይ ማለት ነው። ስለዚህ ተራ ቁጥር አንድ ላይ ያለውን በመጠቀም ጥያቄ መጠየቅ ትችላላችሁ። ሁለተኛ ተራ ቁጥር ላይ የሚገኘው ደግሞ የእናንተ መልስ ነው የሚሆነው። ከተጠየቃችሁ አይ ስፒክ ዳሽ ብላችሁ ትመልሳላችሁ። ያ ማለት መናገር የምትችሉት ቋንቋ ምንድን ነው? አማርኛ ከሆነ አይ ስፒክ አምሃሪክ ማለት ትችላላችሁ። እንግሊዝኛ በደንብ መናገር የምትችሉ ከሆነ ደግሞ አይ ስፒክ ኢንግሊሽ ማለት ትችላላችሁ ማለት ነው። ያ ማለት ዳሽን ወይም የሆነን ቋንቋ እናገራለሁ እንደማለት ነው። ሶስተኛ ተራ ቁጥር ላይ የምንመለከተው ባትችሉስ እንግሊዝኛ መናገር ለምሳሌ። ስለዚህ በዛን ሰዓት ላይ አይ ዶንት ስፒክ ዳሽ ትላላችሁ። ያ ቋንቋ መናገር የማትችሉትን ቋንቋ በባዶ ቦታው ላይ ትሞላላችሁ ማለት ነው። ስለዚህ አይ ዶንት ስፒክ ኢንግሊሽ ማለት ትችላላችሁ እንግሊዝኛ ቋንቋ መናገር የማትችሉ ከሆነ። ያው ለእንግሊዝኛ ብቻ ሳይሆን ለሌሎችም ቋንቋዎች ይረዳችኋል። አራተኛ ተራ ቁጥር ላይ ደግሞ ስፒክ ስሎሊ ፕሊዝ። ስፒክ ስሎሊ ማለት በቀስታ አውራ ወይም ደግሞ ቀስ ብለህ አውራ ወይም ቀስ ብለሽ አውሪ ማለት ነው። ይህን ጥያቄ ብዙ ጊዜ የምንጠይቀው ያው ቋንቋው ሲገብደን ነው። ፕሊዝ ማለት ደግሞ እባክህ ወይም እባክሽ ማለት ነው።